እሺ፣ ወደ ሰኔ 2 ምሽት እንሂድ። ናጃሉ ሁንዴሳ በጣም በግፈኞች የተገደለበት ምሽት ነው። ያ ምሽት በጣም ከባድ ምሽት ነው። የኢትዮጵያን ፖለቲካ ቀይሯል፣ ብዙ ሰዎችን ልብ ሰብሯል። አስፈሪ ምሽት ነበረ፣ በጣም አስፈሪ ምሽት ነበር። በመጀመሪያ ግን እስቲ ከቀኑ ጀምር፣ ከውሎ እንጀምር። ሁለተኛ ዓመት የሙት ዓመቱ እየታሰበ ያለበት ጊዜ ላይ ነው ያለ ነው። ሰኔ 12 የዛሬ 2 ዓመት እንመለስና ምን ይመስል ነበር? ለእኔ መጻፌ ላይ እንደጻፍኩት እንደምታውቀው ከጠዋቱ ጀምሮ ለእኔ በጣም ቀፋፊ ቀን ነበር። በጣም መጥፎ ቀን ነበረ፣ ምንነቱን በማላውቀው ሁኔታ መጥፎ ቀን ነበር ያሳለፍኩት። በግል ጉዳይ ነው። በእርግጥ ለእናንተ ምን ይመስል ነበር? እንግዲህ ሰኔ 22 አይ ቲንክ ሰኞ ቀን ነው። ሰኞ ነው? አዎ ሰኞ ቀን ነው። እና በወቅቱ ይሄ ኮቪድ በጣም አስፈሪ የነበረበት ሰዓት ነው እንደምናስታውሰው። እና እኔና እሱ ልጆቹንም ባለቤቱንም አንጠቀም ውጭ የምንውለው እኔና እሱ ብቻ ስለነበርን ለነገርኩሽ፣ አብረን የምንኖረው ማለት በቃ አንድ ክፍል ውስጥ መተኛትን ጀምረናል። ውጭ ስለሚውል እኔም ውጭ ስለምውል በስራ ምክንያት ከአጠገቤ ነው ተነስቶ የወጣው ጠዋት እና ከተኛበት ሄዶ ከባለቤቱ ጋር ከሚጠቀሙት ከመኝታ ክፍል ልብሱን ቀይሮ መጥቶ ከእኔ ጋር ወጥቶ የሄደው ጠዋቱን። ከዛ በኋላ እኔ ከስራ ገብቼ 11 ሰዓት አካባቢ በጊዜ ነው የገባሁት ወደ ቤት። የሚገርምሽ የዛን ቀን በጭራሽ አልተደዋወልንም፣ ቀኑ ሙሉ አልተደዋወልንም፣ ምንም አላለኝም። ሌላ ጊዜ ወይ ምሳ ሰዓት ላይ ወይ 4 ሰዓት አካባቢ ረፈድ ሲል ሊደውልልኝ ይችላል። እዛን ቀን ተደዋወልንም ሙሉ ቀን። እኔ በጊዜ ነበር ወደ ቤት የገባሁት 11 ሰዓት አካባቢ ገብቼ ቤት ያው ከልጆች ጋር ምናምን አትገናኝም ያኮቪድ ምናምን ስለነበረ ውስጥ ገብቼ ሳሎን ቁጭ ባልኩበት ወደ 2 ሰዓት ከምናምን አካባቢ እንግዱ የእሱ ጓደኛ ደወለልኝ። ናጫሉ ገብተዋል አለኝ። አይ አልገባም አልኩት። ያው ኖርማሊ ነው፣ ይሄ ኖርማል ነው። ሌላ ጊዜም ወይ ስልኩን ቢሲ ለሱ ወይ ለልጆቹ ጊዜ መስጠት ሲፈልግ ቤት ሲገባ ስልኩን ያጠፋል። እና እንግዱ እንደዚህ በቤተሰብ ዙሪያ ያለ ሰው በእኔ ስልክ ወይ በባለቤቱ ስልክ ነው የሚያገኘው። እንደ ሌላ ጊዜ ነው ብዬ ስላሰብኩት አልገባም ሲለኝ አልገባም አልኩት። ደካ እንግዱ እኔ ጋ የደወለልኝ ያቺ ልጅ አብራ የተገኘችው ልጅ ሀጫሉ ላይ ተተኩሶበታል ብላ ከነገረችው በኋላ ነው። ማመን ስላልፈለገ ነው ወደ እኔ ክሮስ ቼክ ያደረገው። እዛ በኋላ ምንም አላለኝም። እሺ በቃቸው ብሎ ዘግቶት ዝም አለ። እኔ ከዛ እሱ ከደወለልኝ ሰዓት በኋላ የሆኑ የሚጫንሽ ነገር አለ አይደል? እንደዛ አይነት ነገር ሲሰማኝ መኝታ ቤት ገብቼ ተኛው። ዝም በኋላ ተኝቼ የሆነ ሰዓት ናት ደቂቃ ምናምን 3:10-5 አካባቢ ተኝቼ የምሰማ የጩኸት ድምፅ እየሰማሁ ነው እና የባለቤቱ እህት አለች እኛ ጋር። እዛም በር መኝታ ቤቴን አንኳኩቷ ተነስ አባቢቲ ከሰው ጋር ተጣልተዋል አለች። ምንድን ነው ምናምን ስላት ተነስና ሂድ ምናምን ነገር ያው ከመኝታ ቤት ተነስቼ መኪና አስነስቼ ወጣሁ። መኪና አስነስቼ ከግቢ ስወጣ ባለቤቱ የውጭ በር ላይ የግቢ የውጭ በር ላይ ቆማ ታለቅሳለች። እሷ እንደ ቀልድ እንደዚህ ስሜቷ የሚቀየር ሰው አይደለችም። እና ምንድነው የሆነው ምናምን ብዬ እንትን ስል 2 የጎረቤት ልጆች መጥተው መኪናዬን ከፍተው ገቡ። እዛ ወደ ተባለው ቦታ ገላን ኮንዶሚኒየም ነው ይላሉ፣ ወደዛ ሄጄ ሰማ ምን እንደተፈጠረ። ወይስ ጸብ ብቻ ነው? ጸብ ነው። ፌስቡክ አልከፈትክም? ምን አላልክም? አክቹዋ አክቲቭ አልነበረም። ባይዘዌ ፌስቡክ ከ12 ሰዓት ከምናምን ጀምሮ ስታክ ያደረግ ነበር። ቢሲ ላይ ነበር ስልኬ ላይ። ምናልባት የሰፈራችን ኔትወርክ ይሁን ወይ ከሌላ ጉዳይ ጋር አላውቅም። ከ12 ሰዓት ከምናምን ጀምሮ ፌስቡክ እምቢ እያለኝ ነበር እና
ኖርማሊ ኒስ ከሰማው በኋላ እንደዚህ አይነት ነገር እንዴት ከፍታለሁ? ዛ ወጥቼ መንገድ ጀመርኩ። ስደውል ቀብሮኛል ልጆችም ሲደውሉ ገላን ኮንዶሚኒየም ነው ተባለ። እዛ ጋርመንት አደባባይ ላይ ሲደርስ ለቡስታር ነው ተባለ። ኦልሞስት አንስተው ወደዚህ አምጥተውታል። ለቡስታር ሲደርስ ያው በህይወት እንደሌለ የሚያሳዩ ነገሮች በጣም ብዙ ሰው ሳይሆን የተወሰነ ሰው እኔ እዛ ሲደርስ የተወሰነ ሰው ነው የነበረው። ነገር ግን አካባቢው ላይ አገሪቷ ያላት ሁሉም አይነት ወታደር ነበር እዛ ቦታ ላይ። ፌደራል ፖሊስ ነበር፣ አዲስ አበባ ፖሊስ ነበር፣ ኦሮሚያ ፖሊስ ነበር፣ መከላከያ ነበር። ሁሉም ትጥቁን ይዞ ዙሪያውን ከቦ ቆመዋል። በደንብ አስታውሳለሁ። እና ሆስፒታሉ በር ላይ የነበሩ ለሱ ቅርብ የሚባሉ ሰዎች ናቸው ያለቅሳሉ። እኔ ወደ ውስጥም አልገባሁም ተመለስኩኝ። በቃ ማለት ያው ውስጥሽ የሚነግረሽ ነገር አለ፣ አንዳንዴ ነገሮችን ለራስሽ ተመለሻለሽ። ከዛ እንግዱን በረንዳ ላይ ምን እንደተፈጠረ ንገረኝ፣ ቦታው ላይ የደረስከው አንተ ነው፣ ምን ብሎሃል ምናምን ስለው ተወኝ እኔ በዚህ ሰዓት ምን እናገራለሁ ብሎ ያው እሱም ሀዘን ላይ ነበር፣ እያለቀሰ ነበር። ትቼው ሄድኩኝ። ከዛ እኔ ባለቤቱ ግዴታ መምጣት ስላለባት ወደ ቤት ተመለስኩ። ወደ ቤት ተመልሼ እሷን አምጥቼ አብረን ገብተን አየን። እዛው ለቡስታር ምንም አይነት ሰውነቱ ላይ ምንም አይነት ነገር የለም፣ ምንም ይሄ የተጎዳ የተገላታ ነገር ምንም አይነት ነገር የለም። እዚች ጋር ብቻ የደም ምልክት አለ እና ከዚህ በላይ ቲሸርቱን አውልቀውታል። ከዛ ሄጄ መኪናውን ሳይ ቲሸርቱ የለበሰው ቲሸርት የመኪናው በድራይቨር በኩል የመኪናው ኬስ ውስጥ ተከቷል። ቲሸርቱ ደም አልነካውም፣ በጥይት ተመታ ተባለ፣ ጥይት አልበሳውም። ቲሸርቱ በስትራይፕ ነጭ ቲሸርት በስትራይፕ ያለበት ቲሸርት ነው። እዲህ ሰው ጥይት ሲተኩስብሽ አጫሉን አይነት ሰው ልብሱን እስክታወልቂ ድረስ ምን አይነት ንቁ ሰው እንደነበረ የሚያቀውዙ ያውቃል። እና ከዛ በኋላ እዛ አካባቢ እኔ ብዙ አልቆየሁም። ለመንቀሳቀስ በመሞክርበት ሰዓት በመንግስት የጸጥታ ኃይሎች ቁጥጥር ስር ውዬ ወደ ማዕከላዊ ወሰዱኝ። እኔ እዛ ነው ያደርኩት። ከዛ በኋላ ያለውን ነገር መናገር አልችልም። ያው ማለት ማዕከላዊ ነው ያደርኩት። ለምንድን ነው ይህን አልሰማሁም ነበር? አይ ዶንት ኖው። እንግዲህ እነሱ ናቸው የሚያውቁት። አንቺ ስትያዥ ለምን እንደተያዝሽ የምትሰሚው ምናልባት ከዛ በኋላ በሚፈጥርልሽ እድል ሊሆን ይችላል። እኔ የማውቀው መያዜን ብቻ ነው። የምነዳውን መኪና እንዳልነዳ ከፊት ቆመው አምቡላንስ አምጥተው እኔን አምቡላንስ ውስጥ ከተው የኔን መኪና ሌላ የፖሊስ አባል እያሽከረከረ ወደ ማዕከላዊ ነው የሄድኩት። እዛ ገብቼ ጠዋት 12 ሰዓት ነው። ኢቨን ካቴና እጄ ላይ ገብቶ ታስሬ ምናምን ነው፣ ብረት ታስሬ ነው የሄድኩት። እንደዚህ መታሰር ሲባል በሴፍቲ ተይዞ መኪና ላይ ቁጭ ብዬ ምናምን አይደለም፣ እጄ ላይ ብረት ገብቶ አምቡላንስ ውስጥ ተከትቼ ነው የሄድኩት። አብሮኝ የሱ ጓደኛ ነበረ፣ ያን ምሽት አብሮኝ የነበረ ገቢና አብሮኝ የነበረ እሱም እንደዛው በተመሳሳይ የሁለታችንም እጄ ላይ ካቴና ገብቶ ነው ማዕከላዊ ገብተን። ኮሚሽነር ሀሰን ናቸው እዛ ከገባን በኋላ ከእጃችን ላይ ካቴናው እንዲወልቅ ያደረጉት። ከዛ በኋላ ግን ያደርነው እዛው ነው። እቺ አብረው አለች የተባለችዋንም ልጅ እዛው ነው ያየኋት። ኖርማሊ በእነሱ ጥበቃ ስር ስለነበረች ምንም ልትወስጂ የምትችው አክሽን የለም። እዛ ነው ያደርኩት። እኔ ጠዋት ነው የተለቀቅኩት። ምን አይነት ስሜት እያስተናገድክ ነበር? አጫሉ ተገሏል ማለት ድንጋጤው እንኳን ለአንተ አካል ለተጋራችሁት ለአንተ አይደለም የኛ የኔን ስሜት በሰዓቱ ስለማስታውሰው ስለማቅ በምን አይነት ሁኔታ እንደገና ደግሞ ታስረሃል። ዛሬ ገና መስማቴ ነው ይሄንን። አይ ዶንት ኖ ኦፊሻል አድርገው ይሁን አይሁን አላውቅም። ዛሬ ነው የሰማሁት እኔ አጫሉ ተገሎ አንተ ታስረህ
የነበርክበት ስሜት ምን አይነት ነው? ታስተውሷል? ማለት አንዳንድ ስሜቶችን በቃላት አትገልጫቸው። ማለት ምትኖሪያቸው በቃ ዘላለማዊ ሆነው በውስጥሽ የሚኖሩ ናቸው እንጂ ተናግረሽ እንደዚህ ነበር ሲሰማኝ የነበረው ማለት ያንን ስሜት ለመግለጽ በመሞከር ራሱ ስሜቱን ማሳነስ ነው። ማለት ምን አርገሽ ተናገሪያለሽ? አንዳንዴ የበደልን ጥግ ስታዩ ሁሉም ነገር ዋጋ ቢስ ይሆንብሻል። አጃሉ ከመገደሉ በኋላ የተደረጉብን ነገሮች እንደ ቤተሰብ በጣም ማአት ናቸው። እኔ ዛን ቀን እዛ ቦታ ማደሬ ማረሚያ ቤት ማደሬ ምንም ብዙ ለራሴ የሆነው ነገር ለኔ ሊያስጨንቀኝ ይችላል፣ ግን እንደ ሰው አይደረግም። እንኳን ከመንገድ ላይ መኪናዬን አስቆሞ ማሰር አይደለም፣ የሆነ አክሽን እየወሰድኩ እንኳን ቢሆን በህግ ጥላ ስር ሆኜ ሀዘኔን እንድወጣ በመንቀሳቀስበት ቦታ ጠባቂ ተመድቦ መንቀሳቀስ እንድችል ቢደረግ ነው ትክክለኛ ሰውኛው ባህሪ እንጂ ወስዶ ማረሚያ ቤት ውስጥ ሰው ማስቀመጥ ማለት ሌላ ነገሩን ሰው በሰውኛ ልክ አይደለም። ያደረጉት ሰዎች ግን ያው ልክ ነው ብሎ ስላመኑ አድርገዋል። ይሄ ጊዜ ጉዳይ ነው። ዛሬ ላይ እንደዚህ ተሰምቶኛል ብለሽ መናገሩ ከባድ ሊሆን ይችላል። ሆኗል ብቻ ሁሉም ነገር። ከዛሳ እንግዲህ ለባለቤቱ አንተ ነህ ያረዳት ማለት ነው። ተመልሰ ሄደ ከነበረ እሱንም እኔም ማወቅ ፈልጋለሁ፣ ሰዎች ማወቅ ይፈልግ ይሆናል። ከዛ ግን በዚህ የዛሬ 2 ዓመት ሰኞ በሰኔ 22 ምሽት እናቱ፣ አባቱ፣ ሌላው ቀሪው ቤተሰብ፣ እህቱ እንዴት ሰሙ የእሱን ህልፈት? ያው እንግዲህ እናቱ በቅርብ ነበሩ ወይ? ፎቶቸውን የእናቱ ነው ተብሎ በሶሻል ሚዲያ ላይ ኢንተርኔት እስከሚዘጋ ድረስ ተዘግቷል ኢንተርኔት። በሚቀጥለው ቀን ለተወሰነ ሳምንታት ይመስለኛል የተዘጋው። ግን በዛች ቅስበት የወላጅ እናቱን ፎቶዎች ሲንቀሳቀሱ ነበር ከእሱም አካል ጋር አብሮ። እስቲ ንገረኝ በቤተሰብ ውስጥ ምን አይነት ጊዜ ነበር? የባለቤቱም ሁኔታ እንዴት ነበር? ደውሎስ ነበረው? ያከታት የኔ ጠየቅኩ። ከአንተ ጋር ሳይሆን ከአንተ ውጭ ለነበሩ ቤተሰቦች ደውሎ የተናገረበት ነበር ወይ? ስልክ መደወል የሚባል ነገር ማንም እሷ እንኳን ኢቨን የሆነ ሰዓት ትንሽዬ ሲያመሽ ትደውላለች ወይም ደግሞ እሱ ቀድሞ ይደውልና እንዲህ አይነት ቦታ ነው ያለሁት እመጣለሁ ይላል። ሰዓት ሄዷል ብላ ወይ ይመሽበታል ብላ ካመነች አትምጣ አደር ትለዋለች። እሱ ነው እምቢ ብሎ የሚመጣው ብዙ ጊዜ። የዛን ቀን ስልክ ልትሞክር እንትን እያለች እንደተወች ነው የነገረችኝ። እና ይሄ ነገር ከተሰማ በኋላ ማለት መጣላቱን ከሰማች በኋላ መጣላት በሚባል ነው እኛ ጋር የደረሰው እና ይህን ከሰማች በኋላ ስልኩን ሞክራ ይጠራ ነበረ። ከተወሰነ እንትን በኋላ ስልኩ ተዘጋ እና እሷ ኖርማል እኔ እንዲህ ሆኗል ብዬ ሳይሆን የነገርኳት ኖርማሊ ሳላይ ሳልገባ ነው የተረዳሁት። በር ላይ የነበረውን ነገር ሳይ እንግዱን የምታውቀውን ነገር ንገረኝ ምንድን ነው ብዬ በጣም እንትን ብዬ ጠይቄው ነበረ። ያው እሱ ያለበት ስሜት መናገር የማይችልበት ሆኖ ትቼው ወደ ቤት ተመልሼ ማየት እፈልጋለሁ ልሂድ ልየው አንዴ ብላኝ እንትን ስትለኝ መኪና ውስጥ ከትቻ ትዣት ሂጄ ገብተን አብረን አየ ነው። ከዛ በኋላ እኔ እዛው ትቻት በመውጣት ላይ ሳለው ነው መኪና ውስጥ ሂጄ መኪናው ቁልፍ ነው ቲሸርቱን ሳየው ቲሸርቱ በበሩ በሹፌር በር በኩል ተቀምጧል። እዛ እኛ ውጭ ላይ እንዳለን መጥተው በአምቡላንስ ወደ ጳውሎስ ይዘውት ሄዱ። ይህም ከዛ ልንቀሳቀስ አልፎ ነበር ወይስ ገና ነው? አይ አልፏል። በመሰረቱ እዛ ለቦስታርም ሲወስዱት አልነበረም፣ ከቦታም ላይ ሲያነሱት አልነበረም። ማለት ራስን የማታለልና ተስፋ መስጠት ካልሆነ ብዙ እንትኖች ረፍዷል። እና ከዛ በኋላ እኔ እዛ ሳይቻት ወደ ጳውሎስ አምቡላንስ ይዞት ሲወጣ ነው እኔ ስሄድ መኪናዬን አስቁመው
ተፈላጊው መኪና በቁጥጥር ስር አውለናል የሚል የፖሊስ አባል ሬዲዮ አደረገ። ወዲያው በአምቡላንስ በፓትሮል መጡ። መንዳት እንደማልችልና አምቡላንስ ውስጥ መግባት እንዳለብኝ መሳሪያ አቀባብለው ካቴና አውጥተው እጄ ላይ ከተው አንድ እሱ ጓደኛ ማብሮኝ ነበር። ያው እንደነገርኩሽ እኛ ዛንትናልን ቤተሰብ ያው አብዛኛው ቤተሰብ አምቦ ነው ያለው። እዚህ ያለ ነው ታላቅ ወንድማችን የኔ ታላቅ በኔና በሱ መሃል ያለች እዚህ ያለ ነው ሶስታችን ነን ከቤተሰብ ዲላም ዳላ አምቦ ነው። ያው ዘመኑ ሶሻል ሚዲያ ላይ ነው ማለት ቤተሰብ ሰምተዋል አልሰማም ምንም የሚያስተውል ሰው የለም። ምንም ነገር ተፈጠረ ዘንድሮ ተነስቶ ፌስቡክ ላይ ነው የሚለጠፈው። ያው በዚህ ጉዳይ እንደንተን ሆኖ በመላው ሀገሪቱ የተሰማው በአንድ አይነት ሰዓት ነው። እንግዲህ ያውን ሴታፕ የሚያስመስለው አንዱ ሌላው ነገር ይሄ ነው። በመላው ሀገሪቱ እንቅስቃሴ ምናምን ሁሉ ነገር የተጀመረው በአንዴ ነው። አጫሉ ተገልሏል የሚል ኦፊሻሊ እንትን ያለው ምናልባት ኤሌክትሮኒክስ ሚዲያዎች ዘግበውት ሊሆን ይችላል። ያው ቤተሰብ እንደ ማንኛውም ሰው ድንገት ነው የሰማው። ምንም አረጋግቶ ወይ የሆነ ነገር ሆኖ የተነገረው ሰው የለም። ወላጅ እናታችን እዚህ አልነበረችም፣ አምቦ ነበረች። እዛው ነው የሰሙት። ምናልባት በማግስቱ መጥተዋል። መጥተው ግን በነበረው በተፈጠረው ግርግር ምናምን ተመልሰው ሄደዋል። የቤተሰቡ ስሜት እንደነገርኩሽ ነው። በቃላት የማይገለጹ ስሜቶች አሉ። በህይወትሽ የምታስተናግጂው ዝም ብለሽ የምትኖሪው ብቻ እንዲሆኝ ነበር እንደዚህ ነበር ብለሽ የማትገልጪው ቃላት ሊገልጹት የማይችሉት ከባባድ ስሜቶችን በህይወትሽ ታስተናግጃለሽ። መላው ቤተሰቡ እንዲህ አይነት ስሜት ውስጥ ነው እንጂ የሚወራና የሚገለጽ አይነት ስሜት ውስጥ አልነበር ነው። አዎ እረዳለሁ። በሀጫሉ አድናቂዎች በአገሪቱ ውስጥ በሙሉ ያን እንቅስቃሴ ወይም ያን ጊዜ መቼም በደማቁ ተጽፎ የተቀመጠ ይመስለኛል እና እንደናንተ የነበረውን ነገር ለማወቅ ፈልጌ እንጂ የነበረውን ነገር ሊኖር የሚችለውን ነገር ቃላትም እንደማይኖረው እረዳለሁ። እንግዲህ አጫሉ በቅድም እንዳልኩት በግፍ ከተገደለበት ሰዓት አንስቶ እስከ ቀብሩ ስነስርዓት ድረስ የተለያየ ነገሮች ናቸው የተፈጠሩት። እሱንም አብረን አንስተን ብንሄድ ጥሩ ነው። ትልቅ ድንጋጤ ነበር። በሀገሪቱ ላይ ጨለማ የወደቀ ይመስል ነበረ። የሚያስፈራ ጊዜ ነበረ። የተለያዩ እንቅስቃሴዎች ነበሩ። ፖለቲከኞችም ወደ እስር የወረዱበት ሁኔታ ነበረ እና እንዴት ታስታውሰዋል? እንግዲህ በሰዓቱ በጣም ብዙ አይነት ስሜቶች ተንጸባርቀዋል። በጣም ብዙ አይነት ነገሮች ተደርገዋል። በሰዓቱ ሁሉም ሰው ያመነበትን ነገር ነው ያደረገው። አሁን እኔ እዚህ ጋር ቁጭ ብዬ ልክ ነው ልክ አይደለም ብዬ ማንንም ጀጅ ማድረግ አልፈልግም። በጣም የብዙ ሰው ህይወት ተቀጥፏል በግፍ። በጸጥታ ኃይሎች የኃይል እርምጃ ሲወሰድ ነበረ። ስሜቱን ገንፍሎ ሲገልጽ በነበረ ህዝብ ላይ ማንንም ማለት ማንንም መወንጀል ማንንም እንትን ማለት በሰዓቱ በነበረው ነገር ህዝብ ለምን ተቆጣ አትይም። እንደ አይን ብሌን የሚያየውን ሰው አቶ ለምን ህዝብ ወጥቶ ጠየቀ ለምን ተቆጣ አይባልም። በሀገሪቷ ላይ እውነት ለመናገር እኔ እስከ ዛሬ ድረስ የሚታየኝ የሀገሪቷ ሁኔታ እዛው ሰኔ 22 ላይ ያለው ነገር ነው። ማለት በፊልም ላይ እንኳን እንዴት እንደ አይነት ካራክተር ይኖራል ብለሽ የምትይው አይነት ነገር ነው። ቀን በቀን እዚህ ሀገር ላይ የሆነ ያለው ሰዎችን የሆነ ቦታ ላይ ዞር አድርጎ መረሸን ሌጋል ሆኗል። የሆኑ በጣም የግፍ የሆኑ የግፍ ጥግ ነገሮች በሙሉ ዋጋ ቢስ እንደሆኑ እንድታስብ የሚያደርጉሽ ነገሮች ከአጫሉ ግድያ በኋላ ሌጋል ሆኗል። ስለዚህ ምናልባት ሰኔ 22ቱን ሰዎች ተሌሉ ይችላሉ እንጂ አጫሉ ከተገደለበት ቀን ጀምሮ ኖርማል የሆኑ በጣም ለማሰብ የሚዘገነኑ ነገር ግን ኖርማል የሆኑ ነገሮች እየተደረጉ ነው። ምንም ማባበል አያስፈልግም። ዓለም ያወቀው ፀሐይ የሞቀው ጉዳይ ነው እና ያኔ የተፈጠረውን ነገር ግን
ያው ያደረገው አካል ብቻ ነው የሚያውቀው ለምን እንዳደረገው። ፖለቲከኛን ሰብስቦ ማሰር፣ የኃይል እርምጃ ወስዶ ነገሮችን እንትን ማለት፣ ማዋከብ፣ እሱ የተሸኘበት እሱ ከዚህ ከተማ እንዲወጣ የተደረገበት መንገድ፣ በጣም ብዙ ነገሮች ለመናገር የሚከብዱ ነገሮች ናቸው። ልክ እንደተሰማን ስሜት አይነት። አጫሉ ዋጋው ከፍ ያለ ነው። በህይወት ሳይኖር እንኳን ሽሚያ የተፈጠረበት ሰው ነው። በሀዘን ውስጥ ሆነሽ ማስተዋል የማትችይውን ነገር እንድታስተውይ የሚያስገድድሽ ሰው ነው። ከተገደለ በኋላ የቀብር ስነስርዓቱ እንኳን የሚያሻማ ሰው እሱ ስለሆነ ነው። ሌላ ሰው ላይ እንደዚህ ላይሆን ይችላል። እና የተካሄዱ ነገሮች የተደረጉ ነገሮችን የሚያውቀው ያደረገው ሰው ብቻ ነው። እንደዛ ነው። መልካም እንግዲህ የኔ ተመልካቾች እንዴት ናችሁ የሚለውን ማወቅ ይፈልጋሉ። ባለቤቱ እንዴት ናት? አልፎ አልፎ በሚዲያዎች ብቅ ትላላችሁ። እናቱ፣ ወላጅ እናቱ፣ አባቱ፣ በመላው ቤተሰብ ልጆቹ በምን አይነት ሁኔታ ውስጥ እንዳሉ፣ ደህና ናችሁ ወይ፣ በርታችኋል ወይ፣ ተጽናንታችኋል ወይ፣ እየሞከራችሁ ነው ወይ የሚለውን ለማወቅ ይፈልጋል። እንደምታውቀው እናንተን ብቅ ባላችሁ ቁጥር ህዝቡ እንዴት እንባ ተራጭቶ ተከፍቶ ግራ ገብቶት እንዳለ ታውቃለህ። እና እንዴት ናችሁ የሚለውን የኔ ተመልካቾች ለማወቅ ይፈልጋሉ፣ ከአንተ ጀምሮ በመላው ቤተሰብ።